ሰላም እንደምናረፈራችሁ ተከታታዮቻችን ለታዩ የስፖርት መረጃችን ነው ይጀምራል ከሀገር ውስጥና ከውጭ በርከት ያሉ መረጃዎችን ወደናንተ እናደርሳለን በቅድሚያ እናደርገው በሀገር ውስጥ የኢትዮጵያ ብሔራዊ ቡድን ቅጥርን ጉዳይ ይሆናል የብሔራዊ ቡድን ዋና አሰልጣኝ በመሆን አሰልጣኙ በተዋዋተ በትላንትናው ዕለት ለሁለት አመት ብሔራዊ ቡድን ሊያሰለጥኑ መስማማታቸው መቀጠራቸው ተነግሮ ነበር 125 ሺህ ብር የተጣራ እንደሚከፈላቸውም የነበረው ጋዜጣዊ መግለጫ ገልጾ ነበር ከዚህ ጋር በተያያዘ ግን በርካታ ጉዳዮች የተነሱ ነው በዋነኛነት አሰልጣኙ ከሰበታ ጋር የነበራቸው ቆይታ በምን መልኩ ተፈታ የሚለው ነው እንደርሳቸው ገለጻ ደግሞ ሲያሰለጥኑበት የነበረው የሰበታ ከተማ ቡድን እንደተስማሙ እንደፈቀደላቸውና የብሔራዊ ቡድን ጥሪ ስለሆነ ውላቸው ላይም ስላለ ከሰበታ ጋር ተለያይቶ ለብሔራዊ ቡድኑ እንደመጡ የብሔራዊ ቡድኑ ከኢትዮጵያ እግር ኳስ ፌዴሬሽን አመራሮች ደግሞ ከቀረቡላቸው ጥያቄዎች መካከል ወይም ደግሞ እንደ ግዴታ ከተቀመጡት ነገሮች መካከል ቀዳሚው በቀጣዩ የካሜሮን የአፍሪካ ዋንጫ ብሔራዊ ቡድኑ ተሳታፊ ማድረግ ነው ከዛ በኋላ ደግሞ በ2022 በሚካሄደው የኳታር ዓለም ዋንጫ ላይ ለዋንጫው መሳተፍ ባይሆንም ከአስሩ ምርጥ የአፍሪካ ሀገራት ጋር መገኘት የሚችል ቡድን እንዲሰሩ እንግዲህ ግዴታ ተጥሎባቸዋል ማለት ነው አሰልጣኙ በቱ ይሄን ነገር ተቀብለዋል በቀጣይ ሁለት አመታት ከብሔራዊ ቡድኑ ጋር ሲቆዩ ሁለት ምክትል አሰልጣኝ እንዲሁም ደግሞ አንድ ግብ ጠባቂ አሰልጣኝ ይዘው እንደሚሄዱ የተሻለ ነገር ለመስራት እንዳሰቡ እርግጥ ነው ለቦታው በጣም ፍላጎት ነበራቸው ነገር ግን ባላሰቡትና ባልጠበቁት ወይም ጊዜው ባልነበረ ብለው በሚያምኑት ሰዓት ነው የመጡት በተለይም ኢንስትራክተር አብርሃም መብራቱ ስንብታቸው ከማያሳምናቸው ሰዎች መካከል አንደኛው ራሳቸው መሆናቸውንም ጭምር ገልጸው ነው አሰልጣኙ በቱ አባተ ከመስከረም 15 2013 እስከ መስከረም 14/2015 ዓመተ ምህረት ድረስ የብሔራዊ ቡድኑ አሰልጣኝ ሆነው ይቆያሉ ማለት ነው። ሌላኛው መረጃችን ወደ ፋሲል ይወስደናል። ፋሲል ተጫዋቾችን በጣም ያስፈረመ ነበር። ከዛ በኋላ ደግሞ ራሱ ጋር የነበሩ ተጫዋቾችን ውል ያራዘመም ጭምር የነበረ ክለብ ነበር። ከዛ በኋላ ግን በትንንሽ በደንብ ያልተገለጹ ምክንያቶች ተጫዋቾች እየለቀቁበት እንዲሁም ደግሞ ፈረሙ የተባሉ ተጫዋቾች ቡድኑን ለቀው እየተመለሱ እንደነበረ እየሰማን ነበር። ከዚህ ቀደም ከባህር ዳር ግርማ ደሲሳን አስፈርመው ግርማ ደሲሳ ወደ ባህር ዳር መመለሱ ይታወሳል። ከኢትዮጵያ ቡናን በሉ አማኑኤል ዮሐንስን አስፈርመው አማኑኤል ዮሐንስም ኢትዮጵያ ቡና መመለሱ ይታወስ ነው። ውስጥ የነበሩ ተጫዋቾችም ብዙዎቹ ይለቃሉ ሲባል ነበር። ለምሳሌ ሙጂብ ቃሲም ይለቃል ተብሎ በመጨረሻ መፈረሙ ይታወስ ነው። አሁን ላይ ደግሞ ቡድኑን ለቆ ወደ ላይ ወላይታ ዲቻ ሄዶ የነበረው ሽመክት ጉክሳ ዳግም ወደ ፋሲል ተመልሷል። አሁን ገና የዝውውር መስኮቱ መክፈቻ ቀናቶች የተቀረቡ መሆኑን አስመልክቶ የዝውውር መስኮቱ ተከፍቷል። መስከረም 15 አልፏል። ለዛም አሁን ፌዴሬሽን ጽፈት ቤት እየሄዱም እየተፈራረሙ ጭምር ነው። ሽመክት ጉክሳ ዳግም የፋሲል ተጫዋች መሆኑ ተረጋግጧል። ተመልሶም ለአጼዎቹ የሚጫወት ይሆናል ማለት ነው። ትላንትና አመሻሹ ላይ ከወጡ መረጃዎች መካከል ነው። ሌላኛው ዛሬና ነገ ልንሰማቸው ከምንችላቸው መረጃዎች መካከል ደግሞ አማካዩ በዛ በመለዩ በፋሲል ለመቆየት መስማማቱ ይታወሳል። ግን አሁን ላይ ሙሉ ለሙሉ ማረጋገጫ ይሰጣቸዋል ከተባሉ ተጫዋቾች መካከል አንደኛው ሆኗል አማካዩ በዛ በመለዩ። እንዲሁ ደግሞ የመስመር አጥቂው በረከት ደስታም ትላንትና ሌላኛው የፋሲል አዲስ ተጫዋች ሆኖ የመጣና ለአጼዎቹ የፈረመ ተጫዋች ሆኗል ማለት ነው። ፋሲሎች በደንብ ጠንክረው የሚመጡበት አመት እንደሆነ መናገር ይቻላል። አሰልጣኝ ስዩም ከበደም በፌስቡክ ግላዊ ፌስቡክ ገጻቸው ላይ እንኳን ደህና መጣችሁ የሚል መልእክት ላስፈረሟቸው ተጫዋቾች በጠቅላላና እዛው ለቀሩት ሁሉ መልካም አመትን ምኞት ተመኝቷል። ምናልባት ፋሲል በአፍሪካ ኮንፌዴሬሽን ካፕ እንደሚሳተፍ ይታወቃል። እንዲሁ ደግሞ በኢትዮጵያ ፕሪሚየር ሊግም ለአሸናፊነት ከሚጠበቁ ክለቦች መካከል አንደኛው እንደሆነ የሚታወቅ ነው። በዚህ መልኩ ራሱን እያጠናከረ ጭምር ነው። በሀገር ውስጥ የአትሌቲክስ ዜና ቀነኒሳ በቀለ የሚሳተፍበት የለንደን ማራቶን ኦክቶበር 4 ነው የሚካሄደው። እሁድ ዕለት የፊታችን እሁድ ነው የሚካሄደው። ቀነኒሳ በቀለም ሆነ በጣም የሚጠበቀው ተወዳዳሪው ወይም ተፎካካሪው ኬንያዊ ኤሊድ ኪፕቾጌ በለንደን ትላንትና ተገኝተዋል። እዛም ጥሩ አቀባበል ነበር የተደረገላቸው። ምናልባትም ከዚህኛው ቀን ጀምሮ እስከ መጨረሻዎቹ የሩጫ ሰዓታት ድረስ ወሬዎች እንዳለ ወደዛ ይሆናሉ ተብሎ ይጠበቃል። ምክንያቱም ሁለቱ የዓለማችን ፈጣን ረዥም ርቀት ሯጮች የሚገናኙበት ውድድር ነው። በጣም የሚጠበቅ ነው። የውድድሩ ባለ ሪከርድ ኤሊድ ኪፕቾጌ በሁለት ሰከንድ ከሚያንሰው ቀነኒሳ በቀለ የሚያደርጉት ውድድር በጣም ተጠባቂ ነው። ሁለቱም አትሌቶች ትላንት በለንደን ተገኝተዋል። ለንደን ማራቶን ኦክቶበር 4 እሁድ ዕለት የሚስተናገድ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናቀና የእንግሊዝ ፕሪሚየር ሊግን ቀዳሚ እናደርጋለን። በእንግሊዝ ፕሪሚየር ሊግ ትላንትና ሁለት ጨዋታዎች ተካሂደዋል። መጀመሪያው ጨዋታ ፉልሃምን ከአስቶን ቪላ በክራቨን ኮቴጅ ያገናኘው ጨዋታ ነው። የዲኒስ ስሚዝ ቡድን ከአምና ስህተቱ በጣም የተማረ ይመስላል። በአጀማመሩም ጥሩ ነገር እያሳየ ነው። ሁለተኛ ተከታታይ ጨዋታውን ድል ማድረግ ችሏል። በትላንትናው ጨዋታም ባለሜዳውን ፉልሃምን 3-0 ሲያሸንፍ ግሪሊሽ፣ ሆርሄን እና ታይሮን ሚንግስ የግቦቹ ባለቤት ናቸው። ይሄ ለዲኒስ ስሚዝ ቡድን በጣም ጥሩ የሚባል አጋጣሚ ነው። ሌላኛው በትልቁ ሲጠበቅ የነበረው በአንፊልድ ሊቨርፑልን ከአርሰናል ያገናኘው ጨዋታ ነው። በዚህ ጨዋታ አርሰናሎች በአሌክዛንደር ላካዘት 25ኛ ደቂቃ ግብ ቀዳሚ መሆን ቢችሉም ሊቨርፑሎች ከኋላ በመነሳት በሳዲዮ ማኔ፣ በሮ
ሮበርሰንና በአዲሱ ፈራሚያቸው ዴጎ ጆታ 3 ግቦች ታግዘው 3-1 ማሸነፍ ችሏል። ጨዋታው ላይ ሊቨርፑሎች 66% የኳስ ብልጫ ነበራቸው። 21 ጊዜ ለጎል መሞከር ችሏል። አርሰናሎች በተቃራኒው 4 ጊዜ ነው መሞከር የቻሉት። ማዕዘን ምት ሊቨርፑሎች 7 ማግኘት ችለው ነበር። አርሰናሎች 3 ብቻ ነው ያገናኙት። ቀጥታ ኦን ታርጌት የተሞከሩ ሙከራዎችም ሊቨርፑሎች 8 ሲሞክሩ አርሰናሎች 3 ነበሩና በብዙ ነገር የተሻሉት ሊቨርፑሎች ጨዋታውን አሸንፈው እንደወጡ መናገር ይቻላል። ሊቨርፑል የትላንትናው እንድል አስመልክቶ እንደ አውሮፓውያን አቆጣጠር ማለት ነው በሜዳው አንፊልድ ምንም አይነት ጨዋታ አልተሸነፈም። ይሄ በጣም ተአምር በሚባል ደረጃ ነው ለሶስተኛ አመቱን ያለፈ የሚገኝ ማለት ነውና 2017 ሜይ ወር ጀምሮ ቡድኑ ምንም አይነት ሽንፈት አላስተናገደም። በዛ ላይ ከሶስቱም ጨዋታዎች ሶስቱንም አሸንፎ ነው የጀመረው በዚህ የውድድር አመትም። አሁንም ሊቨርፑል የ2021 የእንግሊዝ ፕሪሚየር ሊግ አሸናፊ ከሚባሉ ቡድኖች መካከል ቀዳሚው ብሎ መናገር ይቻላል። አዲስ ፈራሚ ዲዮጎ ጆታ እንደዚህ ግብ ያስቆጥራል። አልካንትራ በቼልሲ ጨዋታ ላይ ተቀይሮ ገብቶ ምን ሲያደርግ እንደነበረ በርካቶች ታስተውሉታላችሁ። ከዛ ጋር በተያያዘ አሁንም ሊቨርፑል የዋንጫ ግምት እንደተሰጠው ነው። በተለይ አሁን ተፎካካሪ የሚባሉ የነ አርሰናል መሸነፍ፣ የነ ማንቸስተር እጅግ መንሸራተት፣ ራሱ ቼልሲ በሽንፈቶችና በአቻ መጀመር፣ ማንቸስተር ሲቲ ባልታሰበ መልኩ በሌስተር ሲቲ እንደዛ መሸነፉ አሁንም ነገሮችን ለሊቨርፑል ያመቻቸ ይመስላል። የሶስተኛው ሳምንት የመጨረሻ ጨዋታዎች ግን በተመሳሳይ 3-3 ግብ አሸናፊዎች ተቆጥሮ ሊቨርፑል ላይ ግን አንድ ግብ ተቆጥሮ ተጠናቋል ማለት ነው። ዛሬ የኤኤፍኤል ካፕ ወይም የካራቦ ካፕ ጨዋታ አንድ ጨዋታ ይካሄዳል። ላስት 16 ውስጥ የሚካሄድ ጨዋታ ነው። ዛሬ ይጀምራል። ቶትናም ከቼልሲ በቶትናም ስታዲየም በአዲሱና ግዙፉ ቶትናም ስታዲየም የሚደረግ ጨዋታ ነው። በጣም የሚጠበቅ ጨዋታ ነው። መምሩ ከደቀ መዝሙሩ የሚባለው አይነት ጨዋታ ነው። ጆዜ የቀድሞ ልጃቸውን ፍራንክ ላምፓርድን የሚገጥሙ ይሆናል። እንዲሁ ደግሞ የቀድሞ ክለባቸውን ቼልሲንም ጭምር ነው የሚገጥሙት። በዚህ ጨዋታ ላይ ምናልባት ሶን ሂንግሚን በጡንቻ መሸማቀቅ ወደ ሜዳ አይመጣም ተብሏል። ጆዜ ብዙ ቦታ እንደማይሰጡት እየተናገሩ ነው። ይህን የኤፍኤል ካፕ ወይም የካራቦ ካፕ ውድድር ምክንያቱም ደግሞ የፊታችን ሐሙስ ዩሮፓ ሊግ ጨዋታ አለባቸው። እንደርሳቸው እምነት በርካታ ገንዘብ ያለው ዩሮፓ ሊግን ብናሳድድ ይሻላል ብሏል። ኡርለትም የእንግሊዝ ፕሪሚየር ሊግ ይጠብቃቸዋል። በጣም የተጨናነቀ 3 ጨዋታ በመጨረሻዎቹ 5 ቀናት ነው የሚያደርጉትና በዚህም ይመስላል ለዚህኛው ጨዋታ ብዙ ቦታ ላልሰጠው እችላለሁ የሚል ሀሳባቸውን የሰጡት። የፍራንክ ላምፓርድ ቡድን በሳምንቱ መጨረሻ በእንግሊዝ ፕሪሚየር ሊግ ከዌስት ብሮሚች ጋር 3-0 ሲመራ ቆይቶ በሆቶርንስ 3-3 የተለያየበት ጨዋታ ምናልባት ቡድኑ ያነቃቋል ተብሎ ይታሰባል። አዲሱ የሃሪኬን ሚና በተለይም ኳሶችን በቀላሉ አሲስት ወይም ግብ እንዲሆኑ አመቻችቶ እያቀበለ ያለው የሃሪኬን ሚና በጨዋታው ከሚጠበቁት ጉዳዮች መካከል አንደኛው ነው። ምናልባት የሶን ሂንግ ሚና ለመኖር ቀዳሚ ተሰላፊ ሊያደርገው የሚችሉ አሁንም ሉካስ ሞራ የበለጠ የቼልሲ የኋላ ክፍልን የፍጥነት አለመጠቀም ወይም ደግሞ በፍጥነት ደካማ መሆኑን ተጠቅሞ ግብ ያስቆጥራል ተብሎ ይጠበቃል። አዲሱ የቼልሲ ግብ ጠባቂ ኤድዋርድ ሜንዲም በቅርቡ ከፈረንሳይ ያስፈረሙት ግብ ጠባቂ ማለት ነው በዚህ ጨዋታ ላይ ቋሚ ሆኖ ይሰለፋል ተብሎ ይጠበቃል። አጫጭር የዝውውር መረጃዎችን እናንሳ። ሩቢን ዲያዝ ወደ ማንቸስተር ሲቲ የሚያደርገው ዝውውር ኦልሞስት ደን እያሉ ነው ነጮቹ። የተጠናቀቀ ዝውውር ይመስላል። እንደውም ዛሬና ነገ በሚወጡ መረጃዎች መሰረት ሩቢን ዲያዝ ሲቲን የሚቀላቀል ይሆናል። 68 ሚሊዮን ዩሮ ሲቲዎች ለተጫዋቹ ያወጣሉ። ይሄ ማለት ፔፕ ጓርዲዮላ ባለፉት ጥቂት ዓመታት ብቻ ለተከላካይ ክፍሉ ከ400 ሚሊዮን ዩሮ በላይ አወጡ ማለት ይቻላል። በቅርቡ ነጅዋል ካንሲዮም፣ ሜንዲ፣ ራሱ ዎከር፣ ጆን ስቶንስን የመሳሰሉ ተጫዋቾች እንዲሁም በዚህኛው ዝውውር መስኮት ናታን አኬን ማስፈረሙ ይታወሳል። ተከላካይ ክፍሉ ኤምሪክ ላፖርትም እዚሁ የተከላካይ ክፍል ውስጥ የሚካተት ተጫዋች ነው። ቢሆንም ግን ፔፕ ጓርዲዮላ አሁንም የጠገቡ አይመስልም። በተከላካይ ክፍላቸው ደስተኛ አይደሉም። ሩቢን ዲያዝን ከፖርቱጋል ማምጣት ይፈልጋሉ። የእሱ ዝውውር የሚሳካ ከሆነ ደግሞ ወጣቱ ኤሪክ ጋርሺያ ወደ ባርሴሎና፣ ኦታሜንዲ ምናልባት ወደ ፖርቱጋሉ ክለብ ቤኒፊካ አሊያም ወደ ቱርክ ያመራል ተብሎ ይታሰባል። ሩቢን ዲያዝን ግን ሲቲዎች ሊያስፈርሙት ከጫፍ እንደደረሱ እየተነገረ ነው። አንድሬስ ፔሬራ ወደ ላሲዮ የማምራቱ ነገር እየተረጋገጠ ነው። እንደ ፋብሪዚዮ ሮማኖ ሀሳብ ከሆነ አንድሬስ ፔሬራ በቺን 2-3 ቀን ወደ ጣሊያኑ ክለብ ላሲዮ ወደ ኢንዛጊዮ ቡድን ያመራል ተብሎ ነው የሚጠበቀው። ይሄ በማንቸስተር ዩናይትድ ብዙ ቦታ እየተሰጠው የማይገኘው ለአንድሬያስ ፐሬራ ምናልባት መልካም ዜና ሊሆን ይችላል። ከማንቸስተር ዩናይትድ ጋር ከተገናኘን አይቀር ኒጎሎ ኮንቴ ከቼልሲ ወደ ማንቸስተር የሚያመራበት እድል ሰፊ ነው እየተባለ ነው። አሁን እንደውም ማንቸስተር ዩናይትዶች እጅጉን ገፍተው ኒጎሎ ኮንቴን ለማስፈረም ጥረት እያደረጉ ነው ተብሏል። ማንቸስተር ዩናይትድ በርካታ አማካይ ክፍል ተጫዋች አለው። ስኮት ማክቶሚኔ፣ ኒማኒያ ማቲች፣ ፖል ፖግባ፣ እነ ፍሬድ፣ ራሱ ብሩኖ ፈርናንዴ፣ አዲሱ ፈራሚ ቫንደቢክን ጨምሮ እነዚህ ተጫዋቾች እያሉ ሌላ የአማካይ ተጫዋች ለማስፈረም ከሚወጣ ተከላካይ ክፍሉና አጥቂ መስመሩን ቢያጠናክር የበርካቶች ሀሳብ ነው። እንደ ዛሬ ሌሊት እየወጡ ባሉ መረጃዎች ከሆነ ግን ኒጎሎ ካንቴ ከቼልሲ ወደ ማንቸስተር ዩናይትድ የመምጣት እድሉ ሰፊ ነው እየተባለ ነው። ሌላኛው ተጫዋች ሜምፊስ ዴፓይ ነው። ሜምፊስ ዴፓይ ወደ ባርሴሎና የመሄድ እድሉ ሰፊ እንደሆነ ሲነገር ነበረ። እንደ ጃን ሚሼል አውላስ የሊዮን ፕሬዚዳንት ገለጻ ደግሞ ሜምፊስ ዴፓይ እስከ አርብ ድረስ ወደ ባርሴሎና የሚያደርገው ዝውውር ይጠናቀቃል ተብሏል። ይሄም እንግዲህ ሌላኛው ተጠባቂው የዝውውር መረጃ ነው ማለት ነው። ምናልባት ሜምፊስ ዴፓይ ወደ ባርሴሎና የሚያመራ ከሆነ ከኔዘርላንድ ብሔራዊ ቡድን አሰልጣኝ አብሮት ከነበሩት ሮናልድ ኪውመን ጋር ዳግም የሚገናኝበት እድል ሰፊ እንደሆነ መናገር ይቻላል። ምክንያቱም ሜምፊስ ዴፓይ በዛ ቡድን ከሳቸው ጋር አብሮ እንደሰራ የሚታወቅ ተጫዋች ነው። በማንቸስተር ዩናይትድ ያልተሳካ ጊዜን አሳልፎ
በሊዮን ግን እጅግ በጣም ያንጸባረቀ ያለ ተጫዋች እንደሆነ መናገር ይቻላል። እንደ ፕሬዝዳንቱ ጂያን ሚሼል አውላስ ገለጻ ደግሞ ሜምፊስ እስከ አርብ ድረስ ወደ ባርሴሎና ያቀናል ብለዋል። ሌሎች አጫጭር መረጃዎችን ስናይ ሊዮኔል ሜሲ ላይ ሊዮኔል ስካሎኒ የአርጀንቲና ብሔራዊ ቡድን አሰልጣኝ አንድ ሐሳብ ሰጥቷል። ሊዮኔል ስካሎኒ ምንድነው ያሉት? ሊዮ ሜሲ ሐሰተኛ 9 ቁጥር ሆኖ በመጫወቱ ደስተኛ አይደለሁም፣ እንደዚህ ሊሆን አይገባም ሲሉ ሮናልድ ኩመንን ወረፋ አርጓቸዋል። ባርሴሎና በሳምንቱ መጨረሻ በስፔን ላሊጋ ከኡናይ ኢምሬው ቪያሪያል ጋር ጨዋታ ባረገበት አጋጣሚ ሊዮ ሜሲን እንደ ሐሰተኛ 9 ቁጥር ተጠቅሞት ነበር። ከፊት ለፊቱ ምንም አይነት አጥቂ አልነበረም። ያን ጨዋታ ቡድኑ 4-0 ቢያሸንፍም ሊዮ ሜሲ በፍጹም ቅጣት ምት አንድ ግብ ቢያስቆጥርም የአርጀንቲና ብሔራዊ ቡድን አሰልጣኝ ሊዮኔል ስካሎኒ ግን ደስተኛ አይደሉም። ሊዮ ሜሲ በ10 ቁጥር ቦታ ላይ ነው መጫወት ያለበት እንጂ እንደ ውሸተኛ ወይም እንደ ሐሰተኛ 9 ቁጥር መጫወት የለበትም ብለው ለሮናልድ ኩመን ሐሳባቸውን ሰጥቷል። የአርጀንቲና ብሔራዊ ቡድን ከኤኳዶርና ከቦሊቪያ ጋር ጨዋታዎች እንዳሉት ይታወቃል። ለዚህም ሊዮኔል ሜሲ በዛ ቦታ ላይ ባይጫወት ቶሎ ወደ 10 ቁጥሩ ተመልሶ ቢጫወት ደስተኛ ነኝ ሲሉ ሐሳባቸውን ገልጿል። ሊዮኔል ስካሎኒ እስካሁን ድረስ አንድ ያልተፈታ ጥያቄ አለ። ሊዮ ሜሲ ወደ ከአርጀንቲና ብሔራዊ ቡድን ጋር ከኤኳዶርና ከቦሊቪያ ጋር ጨዋታው ሊያደርግ መሄድ ከሆነ ወደ ስፔን ሲመለስ የ14 ቀን የኳረንታይን ወይም የቀሳ ቆይታ ማይቀነስ ከሆነ ኤል ክላሲኮም ሊያልፎ ይችላል። ይሄ ራሱን የቻለው አጓጊው ጉዳይ ነው። ሌላኛው ወደ ጣሊያን ሴሪኤ መረጃ ስናመላ የጄኑዋ 14 የክለቡ ተጫዋቾች፣ ኮቺንግ ስታፎችና አጠቃላይ እዛ የጄኑዋ ስታፍ ውስጥ ያሉ ሰዎች በኮቪድ መያዛቸው ተረጋግጧል። ይሄ ደግሞ በጣም መጥፎ አጋጣሚ ነው። ምክንያቱም ከናፖሊ ጋር 2 ቀን ብቻ ነው ጨዋታ ካደረጉ ይሄ መረጃ እስኪወጣ ማለት ነው። ናፖሊ በጨዋታው 6 ግብ አሸንፎ ቢምነሸነሽም በግብ ግን በኮቪድም የናፖሊ ተጫዋቾች ሊያዙ እንደሚችሉ ነው የተነገረው። ከዚህ ጨዋታ በኋላ በተካሄደ ምርመራ ነው የጄኑዋ 14 የቡድኑ ተጫዋቾች የአሰልጣኝ ስታፎች የተያዙት ማለት ነው። ይሄ ለናፖሊም ለጄኑዋም ጥሩ የሚባል አጋጣሚ አይደለም። በቀጣይ ጄኑዋ በሴሪያ ውስጥ ጨዋታ ያደርጋሉ የራሱን የቻለ አጓጊው ጉዳይ ነው። ምክንያቱም 14 ሰዎች በጣም ብዙ ናቸው። መጀመሪያ ላይ ደግሞ በርካታ ሀገራቶች ሲጀምሩ ጨዋታዎችን ወይም ደግሞ ወደ ጨዋታ ሊመጡ ሲሉ አንድ ነገር እያነሱ ነበረ። የትኛውም ክለብ በኮቪድ ቢያዝ ጨዋታዎች ይቀጥላሉ ተብሏል። ግን እስከ 14 ከሆነ በምን መልኩ ይፈታል? በቀጣይ ቀናት ምን ነው የሆነው? አሁን ግን በጄኑዋ 14 ኮቪድ ተጠቂዎች ተገኝተዋል ማለት ነው። በኢንተርናሽናል ፍሬንድሊ ሜክሲኮ ከአልጄሪያ ይጫወታሉ ኦክቶበር 13። ሰሞኑን እየሰማን ነበር አይቬሪኮስት ከዓለም ቁጥር አንዷ ቤልጅየም ጋር ትጫወታለች። እንዲሁ አሁን ደግሞ የአፍሪካ ሻምፒዮኗ አልጄሪያ ከሜክሲኮ ጋር የምታደርገው ጨዋታ ራሱን የቻለ አጓጊ ነው። ምክንያቱም ከወጣ እያሉ ከትልልቅ ቡድኖች ጋር ጨዋታን እያደረጉ ይገኛሉ የአፍሪካ ሀገራት። ኢትዮጵያ ግን አሁንም ይሄ ነገር በጣም ከሚያስፈራቸው ሀገራቶች መካከል ነው። እንደ መጨረሻ ማሊዎች አሁንም አዳማ ትራውሬን እባክን ለኛ ተጫወትልን እያሉት ነው። አዳማ ትራውሬ ስፔን ብሔራዊ ቡድን እንደመረጠ ይታወቃል። በስፔን ከአንዴም ሁለቴ ሊጫወት ሲሄድ አንዴ በጉዳት አንዴ በኮሮና ሳይጫወት እየቀረ ነበረ። በኢነሪኬ ቡድንም መካተቱ የሚታወስ ነው። እስካሁን ግን እድሉን ያላገኘው ለእኛ እንድትጫወት ተፈልጎ ነው። ፈጣሪ አንተን ለእኛ ቢያስብ ነው ባክ ለእኛናና ተጫወት እያሉት ነው። አዳማ ትራውሬ አሁንም ስፔንን እንደመረጠ ይገኛል። ለሰዓቱ ያዝናቸው ስፖርታዊ መረጃዎች እኚህን ይመስላሉ።